ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የሰባተኛ ክፍል ማትማቲክስ ዩኒት 3 ሬሽዮ ፕሮፖርሽንስ ኤንድ ፐርሰንቴጅስ የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት ሁለተኛ ክፍል ይዤላችሁ ቀርቤያለሁ። በባለፈው ክላሳችን እንግዲህ የዚህን ዩኒት የመጀመሪያ ክፍል ይዤላችሁ ቀርቤ ነበረ። በዋናነት ሬሽዮ በሚል ቶፒክ ዙሪያ ነበር ስንማማር የነበረው and today we'll discuss about proportion. ኦኬ በዛሬው ዕለት እንግዲህ በክፍል 2 ፕሮፖርሽን በሚል ቶፒክ ዙሪያ የምንማማር ነው የሚሆነው ማለት ነው። ታዲያ እናንተም ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ በማድረግ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደወል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው ማለት ነው። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። ሰው እንደነገርኳችሁ እንግዲህ ዛሬ የምናየው ፕሮፖርሽን ምንድነው በሚለው ርዕስ ጉዳይ ነው ማለት ነው የምንማማረው። ከዚህ ቀደም እንግዲህ ሬሽዮ ማለት ነው ሬሽዮን በምን አይነት ወይ ልንገልጸው እንችላለን? በሶስት አይነት መንገድ መግለጽ እንደምንችል አይተናል። የተለያዩ የሬሽዮ አሰራሮች እንዳሉም አይተናል። ለምሳሌ ሶስት ሬሾዎች ሊሰጡ ይችላሉ፣ ሁለት ሊሰጡን ይችላሉ። ሬሾ ለምሳሌ ፓርት ቱ ፓርት ልንፈልግ እንችላለን፣ ፓርት ቱ ሆል ልንፈልግ እንችላለን እያል ስንመማር ነበረ ማለት ነው። and today we'll discuss about what is proportion. proportion ምንድነው? So here ምን ይለናል? Have you ever heard an advertisement on TV like the following? 8 out of 10 customers prefer Ethiopian coffee. አሁን እዚህ ላይ ለምሳሌ ከ10 ከስተመሮች ወይም ከ10 ደንበኞች 8ቶቹ የኢትዮጵያን ኮፊ ወደውታል የሚል አይነት አድቨርታይዝመንት አይታችሁ ልታውቁ ትችላላችሁ ወይ እያለን ነው። It is an expression in the form of ratio which is equivalent with the fraction 8/10. እንግዲህ እዚህ ጋር ማለት እንግዲህ ከ10ሩ 8ቶቹ ማለት 8/10ኛ ማለት ነው። ለምሳሌ አይታችሁ ከሆነ ወይም አስተውላችሁ ከሆነ ብዙ ጊዜ ፈተና ሲታረምላችሁ ከ10ሩ ተፈትናችሁ ያገኛችሁት ከላይ ይጻፍና out of 10 ለምሳሌ ከ10 9 አገኘው፣ ከ10 8 አገኘው፣ ከ10 7 አገኘው ምናምን ትላላችሁ። ስለዚህ እዚህ ጋርም ከ10 ከስተመሮች 8ቶቹ ፕሪፈር አድርገውታል እያለን ነው። This statement said that 8 out of 10 of the customers surveyed prefer Ethiopian coffee to other brand of coffee. እንግዲህ ከሌላ ብራንድ ኮፊ የኢትዮጵያን ኮፊ ከ10ሮቹ 8ቶቹ ፕሪፈር አድርገውታል። አሁን እዚህ ጋር የተጠቀሰው ምሳሌ ለምንድን ነው? ፕሮፖርሽን ምን እንደሚመስል ወደ ዲፊኒሽኑ ቀጥታ እንዴት መግባት እንዳለብን እያሳየን ነው። Most likely more than 10 customers were served. Suppose 100 customers were served, then you can find the equivalent fraction with the denominator 100. እንግዲህ አሁን ከ10ሩ 8 ከወደዱት 100 ከስተመሮች ቢኖሩ ከ100 ስንቶቹ ፕሪፈር ሊያደርጉት ይችላሉ እያለን ነው። ስለዚህ ምንድነው የምናደርገው? ኢኩቫለንት ፍራክሽን ነው የምንፈልገው። so 8/10ኛ which is equal to 8/10ኛ ሲባዛ በ10/10ኛ እንግዲህ በ10/10ኛ ብናበዛው ለውጥ የለውም፣ ተመሳሳይ ነው። so 8 ሲባዛ በ10 80 ነው፣ 10 ሲባዛ በ10 100 ነው፣ 80 መቶኛ። 8/10ኛ ከ80 መቶኛ ጋር ኢኩቫለንት ነው። ያ ማለት ከ10ሩ ሰዎች 8ቶቹ ከወደዱት ከ100ዎቹ 80ዎቹ ይወዱታል እንደማለት ነው። Thus you can estimate that 80 customers out of 100 prefer the Ethiopian coffee. So the two fraction 8/10 and 80/100 are equivalent. ሁለቱ ፍራክሽኖች ኢኩቫለንት ናቸው ወይም the same ናቸው። They are the same. So proportion is a relationship between two quantities or variables in which one is constant multiple of the other. እንግዲህ ፕሮፖርሽን ስንል በሁለት ኳንቲቲዎች መካከል ያለ ሪሌሽንሺፕ ነው። አንዱ ያንዱ ምንድነው? ኮንስታንት መልቲፕል ነው ወይም ብዜት ነው እያለን ነው። አሁን በ10/10ኛ ነው ቅድም ያበዛ ነው አይታችሁ ከሆነ። So an equation stating that two ratios are equivalent is called proportion. እንግዲህ ሁለት ሬሽዮ እኩል ናቸው ብሎ ስቴት የሚያደርግ ኢኩዌሽን is called proportion እንለዋለን። አሁን ሬሽዮ ስንል ንጥጥር እያልን ነው። ሁለት ነገሮችን ወይም ሶስት ነገሮችን ልናነጻጽር እንችላለን። ፕሮፖርሽን ስንል ደግሞ ወደረኝነት ይለዋል። by the way እኔ በአማርኛው ነው የተማርኩትኝ። ወደረኝነት እና
ንጥጥር ተብሎ ማለት ነው። በዋናነት ስድስተኛ ክፍል ማለት ነው። two ratio A to B and C to D are equivalent if and only if AD which is equals to CB for C and D differ from zero. look አሁን ይሄ A over B እንደማለት ነው ባጭሩ A to B እንደማለትም ነው። ስለዚህ እዚህ ጋር ደግሞ C over D ያለን ሁለቱ ኢኩቫለንት ሊሆኑ የሚችሉት A times D እኩል ይሆናል B times C ጋር እኩል መሆን ከቻለ ነው። ነገር ግን C እና D ከዜሮ መለየት መቻል አለባቸው ይለናል። ኦኬ ይሄን ካልን በኋላ እዚህ ጋር ምን እናደርጋለን? ዲፋይን እናደርጋለን። proportion ዲፋይን እናደርጋለን። there is a definition here. A proportion is the equality of two ratios. ምንም ሌላ ዛዛታ ሳይኖረው proportion ማለት the equality of two proportion ማለት the equality of two ratios ነው ወይም የሁለት ሬሾዎች እኩልነት። አሁን ወደረኝነት የምንለው የሁለት ንጥጥሮች እኩልነት ማለት ነው። so a proportion is the equality of two ratios ብለን ቅልል ባለች ትርጓሜ ተርጉመን ማስቀመጥ እንችላለን ማለት ነው guys. In the previous example, the ratio 8 over 10 and 80 over 100 are equivalent. Thus ratios are proportional. ስለዚህ አሁን እዚህ ጋር የምናያቸው ነገሮች the equality of two ratios ስለተባለ 8 10ኛ እና 80 10ኛ እኩል ስለሆኑ they are said to be proportion እንላቸዋለን። One can construct other ratio which are equivalent to 8 over 10 by multiplying by a certain factor. Look at the following ratio that are equivalent to 8 over 10. እንግዲህ ከ8 over 10 ወይም ከ8 10ኛ ጋራ እኩል የሆኑ ሌሎች ኢኩቫላንት ፍራክሽኖችን ወይም ሬሾዎችን መፈለግ ይቻላል ይለናል። ለምሳሌ ወደ ዝቅተኛ ሂሳባዊ ቃል ስናስቀምጠው 8 10ኛን 4 5ኛ ይሆናል። አሁንም በሁለተኛ ስናበዛው 16ኛ ወይ 16 over 20 3 by 3 ስናበዛው 24 over 30 32 over 40 40 over 50 88 over 110 96 over 120 እዚህ ላይ የተጠቀሱት በሙሉ they are equivalent. Okay? so እዚህ ጋር ኖታችን ላይ ምን ይለናል? In the proportion 8 over 10 which is equals to 8 times 10 over 10 times 10 which is equals to 80 over 100. 10 is a factor or constant proportionality ትባላለች። 10 እንግዲህ ፋክተር ነች ወይም constant proportionality እንዳታለን ማለት ነው። Let us have a look at an example 3.9. Show that the ratio 8 ratio 8 and 10 ratio 16 form proportion. አሁን ሁለቱ ሬሾዎች እንግዲህ ፕሮፖርሽናል መሆናቸውን አሳዩ እያለን ነው። እንደምታዩት እዚህ ጋር አንድ ሬሾ አለን፣ እዚህ ጋር ሌላ ሬሾ አለን። ሁለቱ ሬሾዎች እኩል ከሆኑ they are said to be proportion እንላቸዋለን ማለት ነው። Rewrite the ratio as a fraction and check one is a constant multiple of the other. እንግዲህ ፕሮፖርሽን ለመባል አንዱ የአንደኛው ኮንስታንት መልቲፕል መሆን መቻል አለበት። The fraction form of 5 ratio 8 and 10 ratio 16 are 5 over 8 and 10 over 16. So we have 5 over 8 means 5 times 2 over 8 times 2 which is equal to 10 over 16. So እዚህ ጋር ሁለት ምንድን ነች? ፋክተር ነች ወይም ኮንስታንት ፕሮፖርሽናሊቲ ነች ማለት ነው። Therefore 5 over 8 and 10 over 60 form a proportion. Now here consider the proportion A over B which is equal to C over D. አሁን A over B ከC over D ጋር እኩል ከሆነ both side በBD አብዙት። እዚህ ጋርም በBD እዚህ ጋርም በBD አብዙት። So A over B times BD which is equals to C over D times BD እናደርጋለን ማለት ነው። ሰው እዚህ ጋር የሚጣፉ ነገሮች አሉ። ለምሳሌ B በB መጣፋት ይችላል፣ D በD መጣፋት ይችላል። So finally ምን ይቀረናል? A times D which is equals to C times D ይሆናል ማለት ነው። So AD which is equals to BC.
ሲምፕሊፋይድ ፎርሙ ማለት ነው። ሶ ይሄ ብዜት ምን እንለዋለን ወይም በዛ አይነት ፎርም ስንገልጸው ምን እንለዋለን? The product AD and BC are called the cross products of this proportionality። እንግዲህ ይህ በክሮስ ፕሮዳክት የመጣ ቫልዩ ነው። ያ ማለት A times D which is equals to B times C ክሪክሮስ ስናደርግ የሚመጣ ነገር ነው። The cross products of any proportion are equal. You can compare cross product to identify proportional relationship። ስለዚህ የሆኑ ሪሌሽኖች የሆኑ ሬሾዎች ፕሮፖርሽናል ናቸው ለማለት ምን ማድረግ አለብን? ክሮስ ፕሮዳክት አድርገን ክሮስ ፕሮዳክታቸው እኩል የሚመጣልን ከሆነ they are proportional. Let us have a look at another example. Example 3.10. Show that the ratio 11:7 and 5:3 denote form a proportion. መጀመሪያ እንግዲህ የተሰጠንን ሬሾ በፍራክሽን ፎርም እናስቀምጣለን። 11/7 and 5/3 ዜን ክሪክሮስ ማድረግ ያ ማለት 11 ሲባዛ በ3 እና 7 ሲባዛ በ5 ማወዳደር 11 በ3 33 or 33 7 times 5 ደግሞ 35 ይመጣል። But 33 is not equal with 35. So 11:7 and 5:3 is not proportional when they do not form a proportion እንላለን ማለት ነው በቀላሉ። Another example, example 3.11, find the unknown terms in the given proportion. A ላይ 15:12 አለን እና 35:x. Provide that x different from 0. አሁን እዚህ ጋር እንግዲህ የምንፈልጋት x ነው። የተሰጠን ኢኩዌሽን እንግዲህ ፕሮፖርሽናል ነው ተብለን የተሰጠን ያ ማለት ሁለት ሬሾዎች እኩል ከሆኑ they are said to be proportion ብለናል። ስለዚህ x ቦታ ላይ ማን ቢቀመጥ ነው እኩል ሊሆኑ የሚችሉት? ቢ ላይ ደግሞ 3x plus 6 ratio 5 which is equal to x plus 8 ratio 3 እዚህ ጋር x ላይ ማን ቢገባ ነው ፕሮፖርሽን ሊሆኑ የሚችሉ እያለን ነው። ሶ ወደ መፍትሄ ሐሳብ ስንሄድ ወይም ሶሉሽን ፓርት ላይ ስናልፍ from equality of ratio we have 15:12 which is equal to 35 ratio x. ሶ መጀመሪያ እንደምናደርገው ወደ ፍራክሽን መቀየር። ስለዚህ 15/12 which is equals to እዚህ ጋር የእኩልነት ምልክት አስቀምጣላችሁ 35 ኦቨር ዝም ብሎ አስቀምጦታል እዚህ ጋር x ብላችሁ ታስቀምጣላችሁ ማለት ነው። ዜን ክሪክሮስ ማብዛት ክሪክሮስ ታበዙት እዚህ ላይ 50 ያለ እዚህ ላይ x ትኖራለች 15x which is equals to 12 times 35 which is 420. So find the cross product ሲለናል በክሮስ ፕሮዳክት መፈለግ ማለት ነው። Finally over 15/15 ታደርጉት 15x divided by 15x ብቻዋን ትቀራለች 420 ሲካፈል ለ15 ደግሞ 28 ይሆናል። So finally the value of x will be 28 ይሆናል ማለት ነው። Okay? And b from 3x plus 6 ratio 5 which is equal to x plus 8 ratio 3 we have ይለናል። እንግዲህ አሁንም ወደ ምን መቀየር ነው? ወደ ፍራክሽን። ስለዚህ we have to change this ratio into fraction. 3x plus 6/5 which is equals to x plus 8/3. So cross 3 times 3x plus 6 which is equals to 5 times x plus 8. እንደምታዩት እዚህ ጋር በአሁን ባልኳችሁ way አስቀምጠው። Then 3 times 3 9x 3 times 8 6 18 and here 5 times 6 5x 5 times 8 40. Then finally we have to collect like terms. ተመሳሳዮችን እንሰበስባለን ያ ማለት x ያለባቸውን ለብቻ x የሌለባቸውን ለብቻ 9x minus 5x 4x 40 minus 18 22. Then finally both sides በ4 እናካፍለዋለን then x which is equals to 22/4 ይመጣል and in the simplest form 11/2 ይመጣል ማለት ነው።
11 over 2 means simply በደሲማል ሲቀመጥ 5.5 ይሆናል ማለት ነው። therefore the value of x will be 5.5 ስለዚህ የx ዋጋ 5.5 ቢሆን ነው ይሄ ሬሾ ፕሮፖርሽን ሊሆን የሚችለው እንላለን ማለት ነው። Another example here in one species a 6-foot crocodile has a 2-foot skull ይለናል። If skull length is proportional to the body length, what is the length of the crocodile of that same species with a 3.5 feet skull? ታችኋለውን ፕሮፖርሽናል እንደዚህ ቀለል ያለ ጠቀሜታ አይደለም ያለው ብዙ ፕሮብለሞችን ለመፍታት ይጠቅመናል። አሁን እዚህ ላይ ለምሳሌ ስለ ክሮኮዳይል ስፒሺስ እያወራን ነው። ከክሮኮዳይል ስፒሺስ የመጀመሪያው ስፒሺስ a 6-foot crocodile has 2-foot skull ይለናል። አሁን የመጀመሪያው ስፒሺስ ነው። If the skull length is proportional to the body length, what is the length of the crocodile of the same species with 3.5 feet skull? ሁለት ያለው 6 ካለው 3.5 የሚኖረው ስንት ቢኖረው ነው ባጭሩ? Let B represent the length of the crocodile with 3.5 feet skull or foot skull. So, body length over skull length which is equals to 6 feet over 2 feet which is equals to B feet B ማለት አናውኑ ነው over 3.5 ስለዚህ 6ቱ 2 ካለው B 3.5 ይኖረዋል ማለት ነው። then ክሪክሮስ ማድረግ ነው። ክሪክሮስ እናበዛው 6 times 3.5 which is equal to 2 times B 21 which is equals to 2B then both side በስንት ማካፈል በሁለት divide each side by 2 በሁለት ስናካፍለው 10.5 ይሆናል ማለት ነው። ስለዚህ ቦዲ ሌንግዙ ስንት ሆነ ማለት ነው? የ3.5 ፉት ስካል ያለው 10.5 ፊት ሎንግ ይሆናል ማለት ነው። ስለዚህ እንደዚህ አድርገን መስራት እንችላለን ማለት ነው። እዚህ ጋር ኤግዛምፕል አለን ኤክሰርሳይዝ አለን ኤክሰርሳይዝ 3.3 ኤክሰርሳይዞችን የምንሰራበት የራሳችን ቻናል አለን። ኢትዮጵያን ኤጁኬሽን ኤክሰርሳይዝ የሚል አለ ከታች ከዚህ ቻናል ስር ላይ ታገኙታላችሁ ወይም ብዙ ጊዜ ኮሚኒቲ ላይ አስቀምጥላችኋለሁ ኮሚኒቲ ላይ ኤክሰርሳይዝ እዚህ ላይ ማግኘት ትችላላችሁ እያልኩኝ ብዙ ጊዜ ስነግራችሁ ነበር ማለት ነው። ሰብስክራይብ እያደረጋችሁት አይደለም አድርጉት። ኤክሰርሳይዞችን እያንዳንዳቸውን እሰራለሁ ማለት ነው። እየገባችሁ እዛ ታገኛላችሁ ማለት ነው። ምክንያቱም እዚህ ቻናል ላይ ትምህርት ብቻ ነው የሚሰጥበት ኤክሰርሳይዝ ለብቻ ነው የሚሰራው ማለት ነው። ሶ እዚህ ጋር ለምሳሌ determine if the quantities of each pair of ratio is proportional and explain ይለናል። ስለዚህ እዚህ ጋር የተዘረዘሩ ነገሮች በሙሉ ሬሾ ናቸው ፕሮፖርሽናል ናቸው አይደሉም የሚለውን ነገር ቼክ አድርጉ እያለን ነው ወይም ዲተርማይን አድርጉ እያለን ነው። እዚህ ጋርም ዲተርማይን whether each of the following pair of ratio form a proportional or not እነዚህም ፕሮፖርሽናል ይመሰርታሉ አይመሰርቱም። እዚህ ጋር ደግሞ ፋይንድ ያናውን ነው። እዚህ ጋር አንዳንድ አናውን አሉን አናውንን ፈልገው በጣም ሲምፕል ነው። ኦኬ አራተኛም ፋይንድ the fourth proportional term of the following ይለናል። the fourth አራተኛውን ፈልጉት ይለናል። ስለዚህ አጠቃላይ ወደ 6 የሚደርሱ ጥያቄዎች ናቸው። ኖ ከ6 ብቻ ሳይሆኑ በርካታ ናቸው እስከ 11 ናቸው። እነዚህ ሁሉ ጥያቄዎች በሙሉ እዛኛው ቻናል ላይ የምሰራ ነው የሚሆነው ማለት ነው። እየገባችሁ ሰብስክራይብ እያደረጋችሁ የምትፈልጉትን ኤክሰርሳይዝ ማግኘት ትችላላችሁ ማለት ነው። ኔክስት ላይ የምናገኘው ዳይሬክት ኤንድ ኢንቨርስ ኦር ኢንዳይሬክት ፕሮፖርሽናሊቲ። እንግዲህ ፕሮፖርሽናሊቲ ሁለት አይነት ፕሮፖርሽናሊቲ ሊኖር ይችላል። አንደኛው ዳይሬክት ያ ማለት ቀጥተኛ ወደረኝነት እና የቀጥተኛ ወደረኝነት የሚል ነገር ነው። ወይም ርቱ ወደረኝነት እና ኢርቱ ወደረኝነት የሚል ነገር አስታውሳለሁ በአማርኛው ስማር ማለት ነው። ሶ ዳይሬክት ኤንድ ኢንዳይሬክት ፕሮፖርሽናሊቲ ተብሎ በሁለት ይከፈላል። ለማንኛውም የመጀመሪያው ዳይሬክት ፕሮፖርሽናሊቲ ነው። ሶ ሂር እዚህ ጋር ምን አለን? አክቲቪቲ አለን። ስለዚህ አክቲቪቲው ብዙ ጊዜ እንግዲህ አክቲቪቲ ኦፕኒንግ ፕሮብለም ምናምን የሚባሉ አሉ ከአንድ ቶፒክ ስር የሚቀመጡ ማለት ነው።
እነሱ ስለዛ ቶፒክ አቅጣጫ የሚሰጡ ልክ የኢንትሮዳክተሪ ኩዌስችን የምንላቸው ነገሮች ናቸው ማለት ነው። ኦኬ ሶ ፈርስት ምንድነው የምናደርገው? ዲፋይን ነው የምናደርገው። we say that y is directly proportional to x written as y directly proportional with x እንግዲህ ምልክቷ ይቺ ነች። if there is a constant k but k different from 0 such that y which is equal to k times x and k is said to be constant of proportionality ወይም proportional constant እንላታለን። ማንን? k። ስለዚህ y which is equal to k times x form ተተገለጸ that proportionality is direct proportionality. For example 3.17 if y is directly proportional to x and y which is equal to 6 when x which is equal to 3 then find the value of y when x which is equal to 1 x which is equal to 5 x which is equal to 24 አሁን እዚህ ጋር የተሰጠን ምሳሌ ምንድነው? y እና x directly proportional ናቸው ብለናል። ሁለቱ ምንድናቸው? directly proportional። ስለዚህ directly proportional ሆነው y 6 ሲሆን x 3 ይሆናል ወይም x 3 በሆነበት ጊዜ y 6 ይሆናል። ስለዚህ x 3 1 ቢሆን y ምን ይሆናል? x 5 ቢሆን y ምን ይሆናል? x 24 ቢሆን y ምን ይሆናል እያለን ነው። since y is direct proportional to x y which is equal to kx ብለን መግለጽ እንችላለን። አሁን ይቺ ምንድነች? የዳይሬክት ፕሮፖርሽናሊቲ ኢኩዌሽን ነች። for some constant and y which is equal to 6 when x which is equal to 3 ያ ማለት y እንግዲህ 6 ነች x 3 ነች። አሁን እዚህ ጋር መተካት እንችላለን። በy ቦታ 6ን በx ቦታ ማንን መተካት? 3ን መተካት። ከዛ በቀላሉ ማን እናገኛለን? kን እናገኛለን ማለት ነው። ስለዚህ እንደምታዩት 6 which is equal to 3k ከዛ ኦቨር 3 አድርገን k ስንት ይመጣልናል? 2 ይመጣልናል። እዚህ ላይ 2 መጣልን። so 2 መጣልን ማለት y which is equal to 2x ብለን ማስቀመጥ እንችላለን። y which is equal to 2x when x which is equal to 1 y which is equal to 2 times x instead of x ማን ተካለን? 1ን። ስለዚህ መልሳችን ስንት ይመጣል? 2። b ላይ ደግሞ when x which is equal to 5 y which is equal to 2 times x x ግን ስንት ነች? 5 ነች። 2 times 5 10 when x which is equal to 24 y which is equal to 2 times x xአችን ስንት ነች? 24 ስለዚህ 2 times 24 48 ስለዚህ very simple እንደዚህ አድርገን በቀላሉ መስራት እንችላለን። የምን ይባላል? ዳይሬክት ፕሮፖርሽናሊቲ እንለዋለን ማለት ነው። another example እዚህ ጋር እንግዲህ አንድ ነገር ማስተዋል ያለባችሁ ብዙ ኤግዛምፕሎችን እየደጋገምን የምንሰራው የበለጠ ግልጽ እንዲሆንላችሁ ነው። የበለጠ ግልጽ እንዲሆንላችሁ የተለያዩ ኤግዛምፕሎችን መስራት ነው። ለምሳሌ ጋይድ መጽሐፍ ካላችሁ ጋይዶች ላይ ብዙ አይነት ምሳሌዎች ሊመጡ ይችላሉ። በተለያየ ፎርም ሊመጡ ይችላሉ። ኮንሰፕቱን እንዴት ተረዳችሁት? የፈለገው አይነት ጥያቄ ቢመጣ በቀላሉ መስራት ትችላላችሁ ማለት ነው። so example 3.14 ምን ይለናል? in an area of 5700 meter square 600 trees can be planted. How many trees could be planted in an area of 0.019 kilometer square? አሁን የተሰጠንን ተመልከቱ። እንግዲህ ሬሾ ስንሰራ መጀመሪያ ዩኒቱ ተመሳሳይ መሆን መቻል አለበት ብለናል። ስለዚህ ፕሮፖርሽናሊቲ ከመስራታችን በፊት ሬሾን ነው የምንሰራው because ፕሮፖርሽናሊቲ ማለት የሁለት ሬሾዎች እኩልነት ስለሆነ ማለት ነው። so እዚህ ጋር 5700 ሜትር ስኩዌር ነው፣ እዚህ ደግሞ 0.019 ኪሎ ሜትር ስኩዌር ነው። ስለዚህ ኪሎ ሜትር ስኩዌርን ወደ ሜትር ስኩዌር ወይም ሜትር ስኩዌርን ወደ ኪሎ ሜትር ስኩዌር መቀየር ይገባናል ማለት ነው። so በመጀመሪያው ኤሪያ 600 ትሪ ከተተከለ በዚህኛው ኤሪያ ምን ያህል ትሪ ይተከላል? ቀላል ነው። so let us represent the problem in the table as follow. area in meter ስንት ነው? 5700 number of tree planted 600 እንግዲህ በ5700 ስፋት ባለው መሬት ላይ ወይም ቦታ ላይ 600 ትሪ ወይም ዛፎች መተከል ይችላሉ።
0.019 ኪሎ ሜትር ስኩዌር ማለት 19000 ሜትር ስኩዌር ማለት ነው ወደ ሜትር ስኩዌር ስንቀይረው። በዚህስ ምን ያህል ትሪዎች ሊተከሉ ይችላሉ? ምን ያህል ዛፍ መትከል እንችላለን? አልታወቀም። ቲ ያክል ትሪ መትከል ይቻላል። Recall that 1 kilometer square which is equal to 1000 times 1000 እንግዲህ 1 ኪሎ ሜትርን ወደ ሜትር ስኩዌር ሲቀየር ነው 1 ኪሎ ሜትር ስኩዌርን ወደ ሜትር ስኩዌር ስንቀይረው 1 ሚሊዮን ሜትር ስኩዌር ነው። ይሄ ስንተኛ ክፍል ነው? አምስተኛ ክፍል ነው ያለው ይሄ ነገር። ለዛ ነው ያን ያህል ትኩረት ያልሰጠሁት። therefore 0.019 ስንት ይመጣል? 19000 ሜትር ስኩዌር ይመጣል ማለት ነው። So as area increase the number of tree to be planted also increase ያደርጋል. Therefore the area and number of tree is in a direct proportional and number of tree will be bigger than 600. እንግዲህ direct proportional ነው ካል አንደኛው ሲያድግ ያኛውም አብሮ ማደግ መቻል አለበት ማለት ነው። ለምሳሌ ኤሪያው ሲያድግ number of tree plant የሚደረገው number of tree increase ማድረግ መቻል አለበት direct proportional ስለሆነ ማለት ነው። ስለዚህ 600 over t ያ ማለት 600 over t ማለት 600 ዛፎች ሲካፈሉ ላልታወቀው ዛፍ እኩል ይሆናል 5700 ሲካፈል ለ19000 ዜን ክሪክሮስ ማድረግ 5700 t which is equal to 600 times 19000 ዜን ቲ ብቻዋን ለማስቀረት ቦth ሳይድ በ5700 በ5700 እናካፍለውና መጨረሻ ላይ 2000 ይመጣልናል። ስለዚህ ምን ያህል ትሪ መተከል ይችላል ማለት ነው በ0.019 ኪሎ ሜትር ስኩዌር ላይ 2000 ትሪ። Therefore 2000 trees could be planted in the area 0.019 ኪሎ ሜትር ስኩዌር እዚህ ጋር ሜትር ስኩዌር ብትሏን ኪሎ ሜትር በሏት or 19000 ሜትር ስኩዌር ኦፍ ላንድ ይለናል። እንደዚህ አድርገን መስራት እንችላለን ማለት ነው ባጭሩ። አንድ ምሳሌ እንድገምና እንጨርሳለን directly proportional የሚለውን suppose y is direct proportional to x shown the table x አሁን 3 4 5 እያለ ይቀጥላል y ደግሞ 24 32 p 72 ይለናል። then find the constant proportionality, b the value of p, c the value of q አይታችኋል። ስለዚህ እዚህ ጋር 3 4 5 እያለ ነው የቀጠለው እዚህ ደግሞ 24 32 ከዛ እናውን p አለችን ከዛ 72 ስለዚህ ላይ የተሰጠን ዳይሬክት ፕሮፖርሽናል ነው የሚል ነገር ተሰጥቶናል። እሱ ከተሰጠን since y which is equal to 24 ማለት 8 times 3 ነው 24 ማለት as x which is equal to 3 and y which is equal to 32 ያ ማለት 8 times 4 as x which is equal to 4 x 3 ሲሆን 24 ይመጣል y ያ ማለት 3 times 8 ማለት ነው። x 4 ሲሆን 32 ይመጣል አሁንም 4 times 8 ማለት ነው። ስለዚህ 8 ሁለቱም ላይ 8 አለች ይቺ 8 ምንድነች ማለት ነው ኮንስታንት ፕሮፖርሽናሊቲ ነች ማለት ነው። therefore y which is equal to 8x ብለን ማስቀመጥ እንችላለን ማለት ነው። when y which is equal to p x which is equal to 5 አሁን ፕሮፖርሽናሊቲ ውስጥ ለታወቀች በቀላሉ መስራት ይቻላል። ስለዚህ በy ፈንታ ማን ተካለው p which is equal to 8x x ግን ስንት ነች 5 ስለዚህ 8 times 5 which is 40 then የp value ስንት ይመጣል 40 ነው ማለት ነው። ፒን በቀላሉ አገኘን። when y which is equal to 72 x which is equal to q ይሆናል። ስለዚህ በy ፈንታ 72ን ተኩ 72 which is equal to 8q ስለዚህ over 8 እናደርግና q ስንት ይመጣል 9 ይመጣል ማለት ነው። therefore the value of p 40 and q 9 ብለን በቀላሉ መስራት እንችላለን ማለት ነው። እንግዲህ ዳይሬክት ፕሮፖርሽናሊቲ ይሄን ይመስላል። አሁን ደግሞ ኢንቨርስ ኦር ኢንዳይሬክት ፕሮፖርሽናሊቲ ምንድነው የሚለው እናያለን። we said that y is inversely proportional to x written as y is inversely proportional to x ያ ማለት ምልክቷን አስቀምጠን 1 over x እንላለን ማለት ነው። ያ ማለት y ኢንክሪዝ ሲያደርግ x ዲክሪዝ የሚያደርግ ከሆነ ወይም x ኢንክሪዝ ሲያደርግ y ዲክሪዝ የሚያደርግ ከሆነ ተቃራኒ ከሆነ ማለት ነው። if there is a constant k say that y which is equal to k times 1 over x
or yx which is equal to k የሚሰጠን ከሆነ such a proportional is known as inversely proportional እንለዋለን ማለት ነው። ለምሳሌ in the table below as x increases y decreases. Then you can write the relationship between x and y as y which is equal to 36 over x or xy which is equal to 36. Here 36 is a constant proportionality. አሁን እንግዲህ እዚህ ጋር ቴብል ተሰጥቶናል። አሁን ሪሌሽንሺፑ እንዴት ነው የምንጽፈው? በx እና በy መካከል ያለውን y which is equal to 36 over x ወይም ክሪክሮስ አድርጉት እስቲ x times y which is equal to 36 የማን ቫልዩ ሆነ? የk ቫልዩ። k ደግሞ ምንድነች? ኮንስታንት ፕሮፖርሽናሊቲ ነች። ስለዚህ ቴብሉን ተመልከቱት። x እዚህ ጋር 1 2 3 4 y ደግሞ 36 18 12 9 እንደምታዩት as x increase y decrease ያደርጋል ከ36 ወደ 9 ስለዚህ x times y which is equal to 36 which is equal to k ስለዚህ አብዙት 1 ሲባዛ በ36 36 2 ሲባዛ በ18 36 3 ሲባዛ በ12 36 4 ሲባዛ በ9 36 ስለዚህ ምን ያመለክታል? inversely proportional ወይም indirect proportional እንደዋለን። Let us have a look at another example 3.17. Suppose y is inversely proportional to x and x which is equal to 25 when y is equal to 8, then what is the value of y when x which is equal to 10, x which is equal to 40, x which is equal to 100? ስለዚህ አሁን የተሰጠን እንግዲህ y እና x inversely ናቸው ፕሮፖርሽናሊቲያቸው x 25 የሚሆነው y 8 ሲሆን ነው አለ። ስለዚህ what is the value of y when x which is equal to 10 40 100 ስለዚህ የyን ቫልዩ ፈልጉ እያለን ነው። በአጭሩ ላይ ከተሰጠን given ምን እንፈልጋለን? proportionality constant እንፈልጋለን። ስለዚህ since y is indirect proportional to x and x was equal to 25 when y was equal to 8 so we have y which is equal to 1 over x times k for some constant k then 8 followed that 8 which is equal to k over 25 or simply k ማለት x times y ነው ብለናል። x times y xአችን 25 ነው y ደግሞ 8 ነው ሁለቱን ማብዛት እንችላለን 200 ይመጣልናል። ስለዚህ 200 የk ቫልዩ ነው። kን ካወቅን የተጠየቅነውን ነገር በቀላሉ መስራት እንችላለን ማለት ነው። ስለዚህ when x which is equal to 10 y which is equal to k over x but k ስንት ነው? 200 እንተካለን። x ስንት ናት? 10 ስለዚህ 200 ሲካፈል 10 20 when x which is equal to 100 y which is equal to k over x k ስንት ነው? 200 x ስንት ነው? 100 200 ሲካፈል ለ100 which is equal to 2 when x which is equal to 14 y ምን ይሆናል? k over x ስለዚህ 200 ሲካፈል ለ40 which is 5 ይመጣልናል ማለት ነው። ሶ በቴብል ስናስቀምጠው x ማለት 10 25 40 100 ነው። yስ 28 2 5 2 አስልተን ያገኘነው ማለት ነው። ስለዚህ የk ቫልዩ ምን ይሆናል? k ማለት x times y ነው። 10 ሲባዛ በ20 200 25 ሲባዛ በ8 200 40 ሲባዛ በ5 200 100 ሲባዛ በ2 200 ስለዚህ ኢንቨርስሊ ፕሮፖርሽናል ራሱ እጅግ በጣም ቀላል እንደሆነ ልትረዱ ይገባል ማለት ነው ጋይስ። እዚህ ላይ አንድ ኤግዛምፕል እንስራና እንጨርሳለን ይመስለኛል። እንጨርሳለን። ይችን ኤግዛምፕል እንስራት። ኤግዛምፕል 3.18 if 150 men are working in a factory to produce 6,000 shoes in 15 working days, how long will it take? Assume everyone works at the same rate. A. 50 men to produce 6,000 shoes, 100 men to produce 6,000 shoes ይለናል። አሁን እንግዲህ 150 ሰራተኞች አሉን የሆነ ፋክተሪ ውስጥ የሚሰሩ 6000 ያህል ጫማ በ15 የሥራ ቀን ማምረት ነው የሚፈለገው። ስለዚህ 150ዎቹ በ15 ቀን ይሄን ያህል ካመረቱ
50ዎቹ 6000 ጫማ ለማምረት ምን ያህል ጊዜ ይፈጅባቸዋል? መቶዎቹ 6000 ጫማ ፕሮዲዩስ ለማድረግ ምን ያህል ጊዜ ይፈጅባቸዋል እያለን ነው። ስለዚህ how long አለም ማለት ታይሙ ምን ያክል ነው እየተባለ ጊዜ ነው የተጠየቀው። So let us represent the problem in the table as follow. Number of workers 150 አለን፣ 100 አለን፣ 50 አለን። 150ዎቹ ምን ያክል ጫማ ነው የሚሰሩት? 6000። 50ዎቹ 6000፣ 100ዎቹ 6000፣ ሁሉም 6000 ነው የሚያመርቱት። ግን ዴዩ ይለያያል፣ የሚፈጀው ታይም ይለያያል። ነምበር ኦፍ ዴይ ሪኳየርድ ለምሳሌ ለ150 15 ቀን ይፈጃል። ለ100ዎቹ ምን ያህል ቀን ይፈጃል? ለ50ዎቹ ምን ያህል ቀን ይፈጃል? ስለዚህ እዚህ ጋር የምትረዱት ነምበር ኦፍ ወርከር ኢንክሪዝ ባደረገ ቁጥር የሚፈጅባቸው ታይም ቴክን እያነሰ ነው የሚመጣው። ወይም ነምበር ኦፍ ወርከሮች ደግሞ እያነሱ ሲሄዱ ለምሳሌ 150 150 ሲሆን የሚፈጅባቸው ቀን እየጨመረ ይሄዳል። አንድን ስራ ለምሳሌ አንድ ሰው ከሚሰራውና ሁለት ሰው ከሚሰራው በአጭር ጊዜ ሊያልቅ የሚችለው ምን ሲሆን ነው? በርካታ ሰዎች ሲሰሩት ነው። ስለዚህ እዚህ ላይ ነምበር ኦፍ ወርከሮች ዲክሪዝ ባደረጉ ቁጥር የሚፈጅባቸው ቀን እየጨመረ ይመጣል። ስለዚህ ይሄ ኢንክሪዝ ይሄኛው ዲክሪዝ አደረገ ማለት ነው። For the same job, as the number of worker W decrease, the number of day D required will be increase. ስለዚህ decrease increase ነው፣ inverse ነው ማለት ነው። Thus W and D are inverse related. So WD ያ ማለት እንግዲህ W ምንድነው? ወርከር ነው times D day ነው which is equal to K. K ምንድነው? proportionality constant for some constant K. And when W which is equal to 150, D which is equal to 15. ስለዚህ K ማለት የሁለቱ ብዜት ነው። 150 ሲባዛ በ15። ስለዚህ 150 በ15 2250 ይመጣል። A ላይ 50 ሰዎች 6000 ጫማ ለማምረት ምን ያህል ጊዜ ይፈጅባቸዋል ለተባለው D which is equal to D ማለት number of day እያሰላን ነው። K over W K ስንት ነው? 2250 ሲካፈል ለ100 which is 22.5 days። ስለዚህ ስንት ቀን ፈጀባቸው ለ100 ሰዎች? 22.5 ቀን ወይም 22 ቀን ከግማሽ እንደማለት ነው። Therefore 100 men need 22.5 days to produce 6000 share. What about 50 men? 50 ሲሆኑስ D which is equal to K over W K ስንት ነው? 2250 ሲካፈል number of worker 50 ናቸው። ስለዚህ 45። So 50 men need 45 days to produce 6000 shoe ይለናል። ስለዚህ 50ዎቹ 45 ቀን፣ 100ዎቹ 22.5፣ 150ዎቹ ደግሞ 15። ስለዚህ እዚህ ቦታ ላይ ምን ሞላል? 22.5 45 ኢንክሪዝ አድርጓል ማለት ነው ይሄኛው ዲክሪዝ ሲያደርግ። ሶ እንግዲህ ኢንዳይሬክት ፕሮፖርሽናል በዚህ ወይ ነው የሚሰራው። ቀላል ነው በጣም። ዳይሬክትም ኢንዳይሬክትም ለአሰራር በጣም ቀላል ናቸው። ያን ያህል ከባድ አይደሉም ማለት ነው። እዚህ ጋር ኤክሰርሳይዝ አለን። ኤክሰርሳይዙ እንደነገርኳችሁ ነው። በዛ መሰረት ነው የሚሰራው። ስለዚህ ጋይስ የዛሬው ክላስ ይሄን ይመስል ነበረ። በቀጣይ ክላስ የምንገናኘው ሪቪዥን ኦን ፐርሰንቴጅስ በሚል ቶፒክ ነው የምንገናኘው ማለት ነው። ከዚህ ቀደም እንግዲህ በፓርት 1 ሬሾን አይተናል። በፓርት 2 ደግሞ ዛሬ ላይ ፐርሰንቴጅን አየን። ፕሮፖርሽናሊቲን አየን። ቀጣይ ክላስ ደግሞ ፐርሰንቴጅን ነው የምናይ ማለት ነው። እንግዲህ በፐርሰንቴጅ እስከምንገናኝ ድረስ መልካም ሁሉ ተመኘው። ከዛ በፊት አሁንም ለቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑና አብሮነታችሁን እንድትገልጹልኝ በአክብሮት ጋብዛለሁ ማለት ነው። በቀጣይ ክላስ እስከምንገናኝ ድረስ መልካም ሁሉ ተመኘውላችሁ። መልካም ጊዜ። ባባይ